በመንፈሱ 100% ሰው ጻድቅ የትኛው ነው ወዲያው ሰው ሚለው እኔም በኋላ ላይ ጠይቃለሁ የትኛው አንግል የትኛው ነው አሁን ብዙ ሰው ዘንድሮ የሚቀርበው ትምርቱን ነው የፍቅር 17 መንገዶች ይላል ሰባቱን ሚላቸው ከዚህ አንድ አባል አንወስድም ስቲል ከሳር ቤት ሙሉ ወንጌል መጣ ሚል እኛ ጋር በሰባት አመት ሮጠን ካገኘነው ፍሬ በቲቪ የደረስንበት ሰማይ ከመደር አማኞች እንጠፋለን ብለህ ታስብ ይሆን ሙሉ ወንጌል ፈተና አቆይታ ታቃለህ ታሽቶኮኑልጅ ታሽቶሎጂ የሚባል ነገር ፍልስፍና ውስጥ አለ መቼስ የሚጠራ እግዚአብሔር የሚመርጥ እግዚአብሔር በዚህ ምንም ጠረጠር የለም ስለዚህ እግዚአብሔር ወደ ካልቪኑ ይሄድን አለ በፊት እንዴ ወንጌላዊ አገልጋይ ማለት እኮ ለተዳር እንኳን የሚጠይቃቸው ፋሚሊ ምን ቢደፍረን ነው ልጅን ግርግዳ ላይ በላት ነው ወይ አፈር ሊበላ ነው ወይ ነው የሚባል ምን አገልግያለ ምን ቸርች አለ ምን ራ ያለ ምን መጋቢ ያለ 150 ብር ምናምን ቴፕ ለመሸጥ ሚገዛን ጠፍቶ ሙሉ ቀን መርካቶ ጅማ ስንዞር ፈረንጃ ዳዳ የሚባል ስንዞር ያን ቴፕ ሳንሸጥ ሌባ ያሉን ማለት ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ሐሳባችሁን ምክራችሁን ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ስላካፈላችሁን ጅጋርገና መሰግናለን። የዛሬውንም ተከታትላችሁ እንደዚሁ ሐሳባችሁን እንድታካፍሉን አደራ ማለት እንፈልጋለን። በተለይ በተከታታይ እንደጀመርነው እንደምናደርገው ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ የሚሰማችሁ አንድ ነገር ወይም ከእግዚአብሔር ቃል ወይም በልባችሁ ያለ ነገር በኮሜንት መስጫው ላይ እየጻፋችሁ አብራችሁን ብትከታተሉን ደስ ይለናል። የዚህን ጊዜ ዛሬ እንግዳ አርጌ ጋበዝኩላችሁ የተወደዱ ወጣት የቤተክርስቲያን መሪ መጋቢ ናቸው። በሪቨር ኦፍ ላይፍ ቤተክርስቲያን በዋና መጋቢነት ያገለግላሉ። የሪቨር ቴሌቪዥን ደግሞ ኢትዮጵያ ዋና ስራ አስኪያጅ ናቸው። እንደዚሁ ሰሞኑን ደግሞ ድነታችን የተሰኘ አዲስ ቆንጆ መጽሐፍ ጽፈው አበርክተውልናል። ስለ መጽሐፉ ስለ ህይወታቸው ስለ አገልግሎታቸው እያነሳን አብረን ቆይታ እናደርጋለን። መጋቢ በቃሉ ለማ ዛሬ ከኔ ጋር ናቸው። አብራችሁን ቆዩ። መጋቢ ቴንክ ዩ። በጣም ነው ደስ ያለኝ ዛሬ። በጣም ወጣትና አንቱ የተባሉ መጋቢ ፕሬዝ ጋድ በጣም ደስ የሚል ነው። አብሮ አደግ መጋቢ ናቸውና ዛሬ እንግዲህ እውነት ነው እግዚአብሔር ደስ ብሎኛል። ፓስተር አብርሃም ዛሬ ስለተገናኘን አሜን። ቀጠናውስ ሙሉ ወንጌል ነበር። አንተ ወጣት አገልግሎት ውስጥ አገልግሎት ነኛ በአምልኮና አገለግላለን ጥሩ ልዩ ጊዜ ነበር። በጣም በኋላ ላይ ደግሞ እመጣለሁ ብዙ ምናነሳቸው ነገሮች ይኖራሉ። ዛሬ ሰሞኑን እንድነታችን በልዩነታ የተመረቀ በጣም ግሩም የሆነ መጽሐፍ ነው። ስለ መጽሐፉ የተወሰኑ ሐሳቦችን እናነሳለን። ስላንተም እንደው ከተገናኘን አይቀር ምናነሳቸው ሐሳቦች ይኖራሉና ድነታችንን ዛሬ እንድናወራበት የፈለኩበት ዋና ምክንያት በተለይ ሰሞኑ ይሄ የድነት መልእክት ጉዳይ ማህበራዊ ሚዲያውን በስፋት የተቆጣጠረ ሐሳብ ነበር። ሰዎች ሁሉ የራሳቸውን የድነትን አስተሳሰብ እይታ ያቀርቡና ክርክሮቹ በጣም ሰፊ ነበሩና ከዛ አንፃር ቆንጆ ሰዓት ላይ የመጣ መጽሐፍ ይመስለኛል። እንዴት ጻፍከው መጀመሪያ ከሱ ልነሳስ? በጣም አመሰግናለሁ ይሄንን እድል ስለሰጠህኝ ጌታ ይባርክ ማለት ፈልጋለሁ። እኔም ደግሞ እድል ስላገኘው ከብዙ ጊዜ በኋላ ያው በሩቁ እንተያያለን በቅርቡ ደግሞ እንደዚህ ስለተያየን ደስ ብሎኛል። ድነታችን የሚለውን እንግዲህ መጽሐፍ ለመጽሐፍ ምን አነሳሳ ለሚለው ሐሳብ ቤተክርስቲያናችን ውስጥ ሃናንያ ስነ መለኮት ኮሌጅ የሚባል የመጽሐፍ ቅዱስ ትምህርት እናስተምራለንና በአጋጣሚ ይሄንን ትምህርት ቤት ስንጀምር በኮቪድ ጊዜ ነበር እና በኮቪድ ጊዜ ያው እንደምታውቀው ሰው ሁሉ በቤቱ ነበር። ቸርች የለም ምንም አይነት ፌሎሺፕ ትንሽ ጋብ ያለበት ነበርና እግዚአብሔር በልባችን ሲሞላ ሪቨር ቲቪ ስለነበር በዛ ትምርቱን ማሰራጨት ጀመርን። በጣም በሚገርም ሁኔታ ስኬታማ ሆነን ምናልባት እንደው በኋላ አንዳንድ ሐሳቦችንም እሱ ላይ ብናወራ ደስ ይለኛል። እዛ ትምርስን ጀመር በሰርተፍኬት ሌቭል ነበር መጀመሪያ ወደ 10 ኮርስ ሰጥተናል። በአጋጣሚ እንግዲህ ውስጥም ስለነበረ ይሄንን ስነ መለኮት ኮሌጅ ሲጀመር ሳብጀክቶችን ላስተማሪዎች መከፋፈል ጀመርን። ነገረድነት ትምህርት እኔ ጋር መጣ ማለት ነው። ስለዚህ ነገረድነትና የጸጋ ስጦታዎችና ተቃቀማቸው የሚለውን ኮርስ ሁለቱን ሰጥቻለሁ። በዛ አጋጣሚ እንግዲህ ስለ ድነት ውስጥም የነበረውን ሐሳብ ማካፈል ነበርብኝ። በሰርተፍኬትና በዲፕሎም ሌቭል ላሉት ይሄንን ኮርስ የመስጠት እድሉን ስላገኘው በዛው ማንበብም አንዳንድ ነገሮችንም መቆፋፈር እድሉን አገኘው። ከዛ ጊዜ ጀምሮ ግን ውስጤ በጣም ይመላለስ ስለነበረ በዛ አጋጣሚ እንግዲህ ይሄን ትምህርት ለምን ወደ መጽሐፍ
አይቀየርም በሚል ሐሳብ ከአንድ አመት በፊት ሐሳቡ መጣ ማለት ነው። ቅርብ ጊዜ ደግሞ ምናልባት ላለፉት 2 3 ወሮች በኋላ በፊት ይቅርታ ይሄ ሐሳብ ሲጉላላ ሶሻል ሚዲያ ላይ በስፋት አየሁኝ። በጣም ተጉላልቷል። እንግዲህ ከሱም ጋር ይግጠምም አይግጠምም ሐሳቡ ግን የጀመረው ቀደም ብሎ ነበር። ትምርቱም በዩቲዩባችን ላይ አለ። ወደ 11 ክፍሎች ያዘ ነው የአንድ ሰዓት ትምርት። በዚህ ሁኔታ ነው እንግዲህ ድነታችን ለመወለድ ይመጣው ሪዝን ያገኘው። በጣም ቆንጆ ነገር ነው። ስለ ትምርት ዩቲዩብ ካነሳ ነገር ወደ መልኩም መልሳለሁ። ኦንላይን ነው ሰዎች የሚከታተሉት። ቆንጆና ደስ ያለኝ ነገር ለምሳሌ ከሌሎች ትምርት ቤቶች የተለየ እናንተ ጋር ያየሁት ነገር ተመልካቾች ምናልባት አሁን ኦንላይን ፈልገው መመዝገብም እንዲችሉም ጥሩ ለማበረታታት እንዲሆን ነው ይሄንን ማነሳለ። በትምህርት ቤት ውስጥ ተመዝግቦ ሚማር መደበኛ ተማሪ አላችሁ? ተከከ ታስተምራላችሁ ተመዝግቦ ትምርቶች ማኑ ሁሉም ዶክመንት እየተሰጠው? አይ ግን ደሞ ዩቲዩብ ላይ ዝም ብሎ ገብቶ ደሞ ያንኑ ትምርት ያገኘ ያለ ሰርተፍኬት ያለ ዶክመንት መስማትና መማር ግን ይችላልና ይሄ ጥሩ ድል መስለኛል ለማንኛውም ሰው መማር ለሚፈልጋን። በጣም ሚገርም ነገር አብየ ይሄንን سنጀመር እንደው በደንብ ካወራን ላይቀር ሪቨር ቲቪ ኢትዮጵያ ለአንድ 4 አመት አያ ነበር ቅርብ ጊዜ ነው ጋብ ያደረግነው። እሱን እንደጀመርን ኮቪድ በወራት ውስጥ ገባ። እንግዲህ ትልልቅ ፍያ ነው የሚደረገው ቲቪውን ይዘን 4 ወር በኋላ ይመስለኛል ኮቪድ ገባ ቸርች ተዘጋ። ስለዚህ በየሰው ቤት የመግባት እድሉን ጌታ ስለሰጠን ለምን ስነ መልኮት ኮሌጅን ወይም ትምርትን በየቤቱ አናደርስም የሚል ሐሳብ መጣ። አንዳንድ ሰዎችን ስናማክር በቴሌቪዥን እንዴት ቲዮሎጂ ይሰጣል? በጣም ዲስከረጅም ያደርግ ነበር እና ውስጣችን ሞልቶ ስለነበረ ግን ይቻላል አከራካሪ ሐሳብ አለ ቲዮሎጂ እንዴት ነው አይ ነው አከራካሪውን ተተነው ሰው ያው ቲዮሎጂ ሲባል ጎራ ለይቶ ለመወራወር ብቻ ነው የሚመስለው። ግን ያ ብቻ አይደለም ነገረ መለኮት መወራወሪያ ወይም መጋጫ ብቻ አይደለም። እግዚአብሔርንም በዛ ውስጥ እናገኛለን ጤነኛ የሆነ አስተምሮ እናገኛለን። ከዛ አንግል ስለነበረ እግዚአብሔር ይባርካቸው በጣም የተባበሩን መምህራን ኢንካሬጅ ያደረጉን እኛለን እንቀርጻለን ብለው በዛው ውስጥ ነው ያደረግነው። እንግዲህ በኮሌጁ ተመዝግበው ከተማሩት በላይ በየቤቱ በሚሊየንስ ነው እንግዲህ ሪቨር ቲቪን የሚከታተሉ ምናልባት እዚህ ላይ ይችላሉ በነፃ የተማሩት ያልደወለልን የለም። እና እንደውም ሪቨር ቲቪ ኢትዮጵያ በሃናንያ ስነ መልኮት በዚህ ነው በጣም በሰው ዘንድ ግሬስም ያገኘው። አዎ ስቲል ውጭ ሀገር ያሉ ሰዎች ተመረው አሁንም ደግሞ ኖርማል ወደ ሆነው ገብተው እየተማሩ ይገኛሉና ያለንን እንግዲህ በዚህ መልክ አቀርበናል የተጠቀመ በጣም ቆንጆ ነገር መሰለኝ ማለት እኔ ትምህርት ቤት አልፍ ያለው ያው ተማሪ ሆኛለሁ አስተማራለሁ በዛ ስርዓት ውስጥ ስላለሁኝ ምን ያህል ጠቃሚ ነገር እንደሆነ በጣም ከሚረዱት ሰዎች መካከለኝ ሰዎች ስነ መልኮት እንዲማሩ በጣም ከሚገፋፉት መካከለኝ። አንተ እንዳነሳው ሁለት አይነት ሊኖር ይችላል ማለት የግድ ይሄ ወደ ጠለቀውና እንትኑ አይደለም ተግባራዊ ለሆነው ህይወታችን ግን እግዚአብሔርን ቃል ማጥናት ተገቢ ነገር ነውና ኦንላይንም እንዲካፈሉ ነው። ግን ስታነሳልኝ የሪቨር ቲቪ የመቆም ነገር አነሳህ ይመስለኛል መካከለና ሳናነሳው ማለፍ ያለብን አይመስለኝም። ምክንያቱም ይሄን ያክል ኢምፓክት ከነበረው ለምን ቆመ? ሳተላይት ቴሌቪዥን በጣም ትልቅ ወጪ ያለው ነው። ጠቅሙ የሚደርሰው ህዝብ ፍሬውን ልነግር አልችልም። ሰባተኛ አመታችንን ካከበርን በኋላ ነው ቲቪውን የጀመርነው። አሁን 11 አመት ሆኗታል እንግዲህ ሰርቻችን። በሰባት አመት ሮጠን ካገኘነው ፍሬ በቲቪ የደረስንበት ሰማይ ከመደር እና በጣም ብዙ ሰዎች ይድናሉ በጣም ብዙ ሰዎች ይጽናናሉ የሚደወለው ስልክ። ግን አዘጋጆቹ ለወይም ደግሞ ቸርች ላይ የነበረው ጫና በወር $5000 ነበር እንግዲህ ለቲቪ ምን ከፍለው ይሄ ማለት ለአየር ሰዓት ብቻ ነው 4 ሰዓት ፕሮዳክሽኑ አለ ማኔጅመንቱ አለ ያንዳንዱ ነገር አቅም ይጠይቅ ነውና ባለፈው አዳራሽ ያሰፋን ኮንስትራክሽን ላይ ስለነበረን ትንሽ ጃዝ ያዝ ሲያደርግ እስቲ ለአንድ አመት ያህል ጋብ እናርግና አዳራሹንም ጨርሰን እግዚአብሔር ቢረዳን በዚህ ውስጥም ደግሞ በጣም ብዙ የሚጠይቁናሉ ይሄንን የሚያዩ ሰዎች የሪቨር ቲቪ መቀጠልን የሚፈልጉ ሰዎች ይነሳሉ ብለና ምናለን በሚቀጥለው አመት እንደ እግዚአብሔር ፍቃድ እንግዲህ እቅዷለን በሙሉ ኃይል በሙሉ አቅም ወደ አየር ለመመለስ እናስባለን። ፍሬው ግን በጣም የሚያጓጓ ነው። ምክንያቱም ምለ በጣም ትምርትም ያክል ነገር የሚሰጥበት ቴሌቪዥን ማግኘት ትልቅ ነገር ነው። ሌሎቹ መንፈሳዊ አገልግሎቶችም በርግጥ በቴሌቪዥን ሲመጡ ጥሩ ነው እግዚአብሔር ይመስገን። ግን ምለ እንዲ ትምርትን ደሞ ትኩረት ያደረገ ቴሌቪዥን ባይቋረጥብን የሚል የግል
እንትን ነውና 5000 ብር ስትለኝ ቴሌቪዥን ጀምር ይያሉ ኮሜንት የሚያረጉልኝ ተመልካቾች አሉና ይሄን ስሙልኝ። አዎ በዚህ ብቻ ተከታተሉ ለጊዜው ማለት ነው። ወደ ድነታችን ልመለስል ለመዳናችን ምን ያልርግጠኞች ነን ብሎ ጠይቆ ነው ድነታችንን በደንብ የሚያረጋግጠው ያንተ መጻፍና እንዴት ነዳን ነው ድነት ምንን ያካትታል? በተለይ ድነት ላይ የሚነሱ አሁን ክርክሮችን ራሱ በተገቢ መልኩ ዳሶ ለማለፍ ይሞክራልና ድነት የክርስትና ዋና ፋውንዴሽን ምን ነው ይላል መሰረት ምን ነው በቃ የቤተ ክርስቲያን ሌላ ነገር ያላት ተከታይ ይመስለኛል ከዚህ በኋላ ሁሉም ነገርና መሰረት የሆነው ነገር በአግባቡ የሚያስቀምጥ ነው። አማኞች እንዴት ነው እርግጠኛ የሚሆኑት? ይሄን ርስ ከመጠይቀው እንዴት እርግጠኛ መሆን ይችላል? እሱን አንስተን ወደ ሌሎቹ ጥያቄ። በጣም ጥሩ። እንግዲህ የመጻፉ ሽፋን ላይ ድነታችን ዋናው ርሱ ነው። እንደ ጥያቄ ደግሞ ለመዳናችን ምን ያህል እርግጠኞች ነን የሚል ሐሳብ አለው። እንግዲህ ይሄ ፓኬጅ በጣም ሰፊ ነው እንዳልከው የመሰረት ጉዳይ ነው። በጣም የክርስትናን ስታነሳ ክርስትና ያደረገው የመስቀሉ ስራ ነው የድነት ስራ ነው። ክርስቶስ ኢየሱስ እኛን ለማዳን የሄደበትን መንገድ በእርግጥ ደግሞ ከምን ወደ ምን ነው ምንድነውስ መጀመሪያስ ምን ነበርን የሚለውን ሁሉ ለመዳሰስ ያስችላል። ባጭሩ ለጠየቀኝ ግን ለመዳናችን ምን ያህል እርግጠኞች ነን የሚለው በጣም ብዙ አከራካሪ ነገር ስላለ ይሄ አከራካሪ ነገር የመጣው ደግሞ ምናልባት ሰው ወደ ጌታ ከመጣ በኋላ በቤተ ክርስቲያን ውስጥ በመጀመሪያ የድነት ትምህርት የተሰጠበት መንገድ አብዛኛው ጊዜ ሁሉንም ማለት አንችልም አብዛኛው ጊዜ ትክክለኛውንና ዋናውን ነገር የነካ አይደለም። ስለዚህ ስቲል የሚጠራጠር ስቲል መሃል መንገድ ላይ የሚሄድ ስቲል በደንነቱ ኮንፊደንስ የሌለው ትውልድ በጣም ብዙ አለ። መጽሐፍ ቅዱስ ያንን አያስተምርም። ስለ መዳናችን ብላክ ኤንድ ዋይት የተናገራለ በክርስቶስ ያመነ እንደ ዳነ ደግሞም ለዘላለም መንግስት እንደታጨ ይናገራል። ስለዚህ ይሄንን ለመጠየቅ የፈለኩት ሰው ሁሉ ወደ ራሱ እንዲመለከት በረከት ድኛለው የዳነ ሰው ዳነ የምንለው መጽሐፍ ቅዱስ የሚሰጠውን የህይወት ልክ ወይም ደግሞ የህይወት ስርዓት የሚከተለም ጭምር ነው። መዳን አንድ ፓኬጅ ብቻ አይደለም እናልባት እንመጣበታለን ሆሊስቲክ ስለሆነ። ስለዚህ ያንን ሆሊስቲክ የሆነ መዳን ፍሩትፉል የሚገልጥበት መንገድ አለ። ስለዚህ በዛ መንገድ ላይ ነኝ ወይ ብሎ ራሱን እንዲጠይቅ አማኞችን እንደው ጫር ለማድረግ ይሄንን ተጠቅመናል። መጽሐፉን ቢያነቡት እርግጠኛ ነኝ በደንብ እርግጠኛ ነኝ ብዙ ነገሮች ይመለሱልናል የሚያስችላቸው ነገር። ምክንያቱም እመጣበታለሁ አንዳንዱ ሁሉንም መዳሰስ ያው አንችልም አጭር ቆይ ስለሆነ የተገደበ ቆይታችን ብዙ ጊዜ የሚሆነው ግን ተመልካቾች ምናስቀምጥላቸው አድራሻ ስላለ በዛ አግኝተው ብዙ ነገር ያነሳሉ። የመጽሐፉ መረጋቀን መጋቢር ብርሃን ጫነ ነበሩ እና በጣም ደስ ያለኝን የተናገሩት ነገር ልቤን የነካው አሁንም ድረስ በቤተ ክርስቲያናችን የድነት ትምህርትን ማስተምረው ነኝ ብለው ነበር። አሁን አሁን ያው ወደ እትላይ አገልግሎት ተሰፋ ብዙ የቢሮ ጉዳዮች ስለሚኖሩ ብዙ ጊዜ ወደ ሌሎች ማስተላለፍ ነገር አለ። ግን በዚህ መጠን ልብ ሰጥቶ መስራት ደስ የሚል ነገር ይመስለኛል። እና አሁን አንተስ ዳስሰው አማኞች ጥርጥር እንዲኖራቸው ከመያረገው ነገር አንዱ በቤተ ክርስቲያናት ከታች የሰሩት ስራ ክፍተት ይመስለኛልና እሱን ለመሸፈን ምን ማድረግ አለባቸው? ቤተ ክርስቲያናት ለቤተ ክርስቲያናት መልእክት እንድንተው ነው ምናልባት ይሄንን ማግኘት ካለባቸው ከዛም ጋር ብናይ በጣም ጥሩ ሐሳብ ነው። ይሄንን ድል ስላገኘው ደስ ብሎኛል። እኔ ለራሳችንም ቤተ ክርስቲያን መሪዎችም ለሆኑ ይሄንን ለሚመለከቱ እንደው ይሄ መጽሐፍ ብቻውን በቂና ከበቂ በላይ ነው ብዬ አይደለም ግን አንድ ሆነ ክፍተት ከመውላ አንድ ደግሞ በቤተ ክርስቲያን መሪዎች ውስጥ ጭረት ሊፈጥር ይችላል ብያምናለሁ። ምክንያቱም አሁን ያፈራነው ትውልድ መልኩ ምን አይነት ነው? ትምርቶች ተነሱ ሲባል ጎራ ለይቶ ሚከራከረው አንዳንድ ክርክሮች እነት ለመናገር በጣም ጉንጫ አልፊ ናቸው ክፍለ ዘመናትን ያሳለፉ ናቸው በእኛም ዘመን ሊፈቱ ይችላሉ ይያላስብም። ነገር ግን መዳኑን እርግጠኛ የሆነ ሰው ፎከስ ሊያደርግ የሚገባው የቱ ላይ ነው? ይሄ ድነት መጽሐፍ የሚያሳየው ክራይስት ላይ ፎከስ አድርጎ በክርስቶስ ያገኘውን ደህንነት ይዞ እስከ ፍጻሜ መጓዝ እንዳለበት ነው ባጭሩ የሚናገረው። ስለዚህ ፓስተሮች ወይም የቤተክርስቲያን መሪዎች እንደነዚህ አይነት ማሏዋኖች ይሄ ብቻ አይደለም ከዚህም የተሻለ ደግሞ ነገር ሊመጣ ይችላል ኖሮም ሊሆን ይችላል ግን ማኑዋሎች ቢዘጋጅ ምናስተምራቸው ትምርቶች ቢያንስ ቅርጽ ቢኖረው ደርዝ ቢኖረው የተሰነደ ቢኖር
ጥሩ ነው። አንዳንድ ጊዜ እኮ ምናልባት ቸርች ውስጥ በጊዜያዊነት ያለ ሰው ክፍተት ይሸፍናል ብለን እናስበውን ነው ገብታ አስተምር ምን ነው ጊዜያዊ ማቆያ አይነት ነገር። ስለዚህ ያ መሆን የለበትም። በተቻለ መጠን አገልጋዮች ጊዜያቸውን የሰጡ ሙሉ ጊዜ አገልጋዮች ወይም በቤተክርስቲያን ውስጥ ጥልቅ ያስተምሩን ወይም የድነትን አስተምሩ የተረዱ ሰዎች ቢያካፍሉ የሚያፈሯቸው እንደነዛ አይነት ሰዎች ናቸውና ስለዚህ ለመሪዎች እንደ ወንድማዊ ምክርም ወይም ሐሳብም እንጠለው ድነታችን ዙሪያ የተጻፉ ነገሮችን በሰነድ መልክ ይዘን ወጥ የሆነ ትምህርት ማስተማር ብንችል ውጤታማ እንሆናለን ብዬ አስባለሁ። በጣም ቆንጆ ነገር ነው። በተለይ እዛ ላይ የተገኙ የተበረከታ የመረቃቱ ቀን የቤተክርስቲያን መሪዎች ነበሩና ሁሉ የሚናገሩ የነበረው ቃል የሚገቡ የነበረው ነገር በቤተክርስቲያናቸው ባሉ አገልግሎቶች ላይ ድነትን አስመልክቶ እነዚህን እንደማኗን ለመጠቀም ካዘጋጇቸውም ጋር አብሮ መካተት የሚችልበትን ነገር ሲናገሩ ነበርና አንተም እንዳነሳኸው እኔ የግል ሐሳቤን ለመጨመር ያክል ብዙ ጊዜ ተመልካቾች አንተ አትጨምር እንግዶች ብቻ ይላሉን ለጨዋታ እና በተለይ የልጆች አገልግሎትና የድነት ትምህርት በትኩረት ዋኖቻቸውን ብናስተምረው ተገቢ የሆነ አገልግሎት ይመስለኛል። ስለ ሁለንተናዊ ድነት ታነሳለህ እዛ ላይ በርካታ ድነታችን የሚነካቸው የህይወታችን ኤሪያዎችና እንደው ተመልካቾች ትንሽ ያገኙ ዘንድ የኔን ማነሳለሁና የተወሰኑትን ብናስሳቸው። እንግዲህ ድነት ሁለንተናዊ ነው ብዬ ነው ማምነው። የሰው ልጅ በመንፈስ በነፍስ በስጋ ነው ይወደቀው። ስለዚህ ሊድንም ወይም ከውድቀቱ ሊነሳም ይገባው በዛ ፓተርን ነው ብዬ አምናለሁ። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ለሁለንተናችን ነው የሞተው በመስቀል ላይ ያላዳነን የለም። ነገር ግን እኔ የማምነው መጽሐፍ ቅዱስም የሚናገረው ሰው ወደ ክርስቶስ ኢየሱስ ፊቱን ሲመለስ የመዳን ዕውቀት ሲበራለት በመንፈሱ ፈጽሞ ሊሻሻል በማይችል ጽድቅ ተመልቶ በእግዚአብሔር ፊት ጻድቅ የሚለውን ስም ያገኛል ማለት ነው። በእግዚአብሔር ፊት ራይት ስታንድ ያገኛል ቀኝ ያገኛል። እግዚአብሔር ነው የሚያውጅለት። ስለ ጽድቅ እንግዲህ እግዚአብሔር የሚያውጀው አዋጅን መሆን ነው። ስለዚህ በመንፈሱ 100% ሰው ጸድቋል። በነፍስ አካል ወይም ደግሞ ፈቃድ ዕውቀት ስሜት ብለን መጽሐፍ ቅዱስ በሚዘረዝርልን በነፍሱ ደግሞ እየታደሰ እየዳነ ነው የሚሄደው። ለዚህ ነው ድነት አልቋልም አላለቀምም የምንለው ከዚህ አንፃር ነው። በመንፈሳችን ላይ ራይት ስታንድ ይዘናል ፖዚሽናሊ ጻድቀናል ባብ ቀኝ ተቀምጠናል። ነገር ግን በነፍስ በፍቃድ በእውቀት አሮጌ እውቀቶች አሉ አዳማዊ እውቀቶች አሉ የገቡ አሉ። እነዛ ሪስቶር መደረግ አለባቸው። ሪስቶር የሚያደርገው ደግሞ እግዚአብሔር ቃል ነው። ስለዚህ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። በአምሯችሁ መንፈስ ታደሱ ይላል። እነዚህ ሁሉ መታደስ አሮጌው በአዲስ መተካት ሂደት ይፈልጋል። እና እድገትም የምንለካው እዚህ ጋር ነው ባይዘው ጽድቅ የሚሰጥህ ነው የምትሰራው አይደለም። ክርስቶስ ኢየሱስ ጽድቃችን ነው ሬድሜድ ልብሳችን ነው አታሻሽለው እግዚአብሔር ነው የሰጠ። በስጋችን ደግሞ መጽሐፍ ቅዱስም እንደሚለው ትንሳኤ የሚባል ተቀጥሯል። ወደፊት የሚሞተው የማይሞተውን ይለብሳል። ስለዚህ ባጭሩ እንደው ድነትን እንድታስቀምጠዋለህ ብለህ በተጠይቀኝ በመንፈሳችን ድነናል በነፍስ ክፍላችን የዳንን የታደስን እንዳለን በስጋ ደግሞ ግሎሪፊኬሽን ምንለው እንከብራለን። ይሄ ኃጢአት ማሸነፈው በሽታ ማያውቀው ሐዘን ማያውቀው እርሱን ምን መስልበት የትንሳኤ አካል ተዘጋጅቷል። ስለዚህ በዚህ ማንነት ውስጥ ስለምናልፍ ድነታችን ፎከስ ልናደርግበት ይገባል ብዬ አምናለሁ። ባጭሩ ለየት ያለ ሐሳብ ደግሞ ምናልባት በዚህ ውስጥ የዘረዘርኳቸው አሉ አንባቢያን አግኝተው እንዲያነባቸው እነሱን እንደውም በነካቸው ደስ ይለኛል። ምክንያቱም ለጆናን ትምህርት ቤት አካባቢ ያው ያኔ ይሄ የደርግ ወድቆ ኢህአዴግ የመጣበት አካባቢ ምናምንና አማርኛ አስተማሪያችን እንደ ቀልድ የሚያስቀን ነገር ነበርና ጥያቄ ስጠይቀን ምናምን ብዙ ማን መለሰበት አይነት ሰዓት ላይ ይሄ ኮ ኢዝም የሚባል ነገር ካፒታሊዝም ሶሻሊዝም ምናምን እሱ ነው ሰውን ሁሉ እንዲህ ያደረገው እያለ ኢዝም የፈጠረው ችግር ያስቀናል። እና ምን ልልህ ነው እኛ መካከል ይሄ ነገር ያለ ይመስለኛል። በተለይ አሁን የካልቪኒስት አስተሳሰብ ይባላል ራሱን ይቻላል ሜዳኒዝም ይባላል እና ይሄ ኢዚሙ ራሱ የሚያመጣው መከፋፈል አለ። አንተ በመጽሐፍ ላይ ሁለቱንም እይታዎች በተገቢው መልኩ አስቀምጣሃል። አይ በእግዚአብሔር ፍጹም ይሁንታ ብሎ የሚያምነው አለ አይ የለም በሰውም ደግሞ ፍቃድ አስፈልጊ ብሎ የሚያምነውን እይታዎቹን አስቀምጣሃል። አሁን እነሱ በጣም በጥልቅ እንዲሁም አንዳንዶቹ
ከጥልቅ አልፈው እስከ ስድድብ በጣም የደረሱበት ነገር ይታያልና እነዚህ አስተሳሰቦች ትልልቆቹ ሜንላይን የምንላቸው ቤተምነቶቻችን እንኳን ሳይቀሩ ትልልቆቹ ከነዚህ ከሁለቱ ውስጥ ነው የሚያልፉት። ያዳዲስ ጀማሪ ቤተክርስቲያኖች አስተሳሰብ ብቻ አይደለም ከአንተም ቀድም እንዳልከው ለረጅም አመት የነበሩ ናቸውና ሰው በእነዚህ በሁለቱ አስተሳሰብ ውስጥ መሆኑ ከድነቱ አንጻር የሚፈጠርበት ነገር ምንድነው? በዚህስ መጣን ምልህ ማህበራዊ ሚዲያ መዳሰስ ይገባናል ወይ? እንደነክርክሮች ቤታችን ሊሆኑ አይገባም ወይ ያለው ነገር እናንሳስ። እንዳልከው እንግዲህ እነዚህ የእምነት አባቶች ናቸው በሁለቱም ሳይድ ያሉ። አዎ አምስቱን አቋሞች ካልቪን ያስቀመጠው አለ፣ ለዛ መልስ ደግሞ አርሚን ያስቀመጠው አለ። እነሱ እንዳሉ ሆኖ በመጽሐፉ ስለዘረዘርኩኝ እግዚአብሔር ወደ ሰው ባይመጣ ኖሮ፣ ጉዞውን እግዚአብሔር ባይጀምር ኖሮ፣ የእግዚአብሔር ፍጹም ፍቃድ ባይሆን ኖሮ ሰው ቶታሊ በኃጢአት የተዘጋ ስለሆነ ይሄን ማሰብ አይችልም ብለው ነው የሚያስቡት። ኖ ሰው ፍቃድ አለው። ስለዚህ ለመዳኑ ደግሞ የሰውን ፍቃድ እግዚአብሔር ፍሪ ዊል ነው የሰጠው። ሮቦት አይደለም ዘፍጥረት ላይ የሰራው፣ ነጻ ፍቃድ ያለው ነው። ስለዚህ ፍቃዱን ተጠቅሞ ደግሞ እግዚአብሔር ያድነዋል የሚሉ አሉ። ኢቫንጀሊካሎች ደግሞ ከነዚህ ተወጣጥተው ደግሞ የሚወስዱ አሉ። አሁን እዚኛውም ጋር መሆኑ አይደለም። ከዚህ እምትተው ያለ አይመስለኝም። እውነት ነው እግዚአብሔር ስለሰጠ ስለፈቀደ አስቀድሞ ስለመረጠ የማይካዳቀ ነው። እነዚህን እውነቶች አትገረስሳቸው። ይሄ ስለሆነ ብቻ ግን ብለ ደግሞ ፈርጥጠ ማትሄድበት ወይም ደግሞ ሉጋ ማትለቅበት እውነቶች አሉ። የሰው ፍቃድ ለመቀደስ ድነትን ለመያዝ ወይም ደግሞ በዛው መንፈስ ለመቀጠል በጀመርከው ለመሄድ እስከ ፍጻሜው ያንተ ፍቃድ ደግሞ የሚፈልግበት መንገድ እንዳለ መጽሐፍ ቅዱስ ብላኪ እንደዋይት አንድ አይደለም ሁለት አይደለም ብዙ ጥቅሶች አሉ። ስለዚህ ብዙ ጊዜ ይሄንን ማሳብ የጻፍኩ ነው ብዬ ካንዳንዶ ግኖሽ ጋር ስናገር የትኛው ነው ወዲያው ሰው ሚለው እኔም በኋላ ላይ ጠይቃለሁ የትኛው አንግል የትኛው ነው እኔ ደግሞ የትኛውም ነኝ አልልም። እና መጽሐፉን ስታነቡት ምናልባት ወደ የትኛው ወይም ደግሞ አቋሜ ምን እንደሆነ ግልጽ ነው። ግን ይሄኛውም ነው ያኛውም ነው ሚል አይደለም። ቪዎች ናቸው፣ አመለካከት ናቸው፣ ከውጭ የመጡ ናቸው። ከውጭ የመጡትን ሁሉንም ሮንግ ነው አንልም። ግን ድነት ከአመለካከት ያልፋል፣ ትክክል ከቪው ያልፋል። መጽሐፍ ቅዱስ ብላኪ እንደዋይት ያስቀመጠልን ለድነታችን የክርስቶስ ኢየሱስ ሥራ እንዳለ ሰው ወደ እግዚአብሔር ወይም ወደ ክርስቶስ በመጣ ጊዜ ይሄን ድነት ሊያገኝ እንደሚችል፣ የዳነ ሰው ደግሞ በዳነበት መንፈስ መቀጠል እንዳለበት ትክክል ብላኪ እንደዋይት ያሳያል። የማይቀጥሉ ሰዎች ነበሩ ወይ? ምሳሌ ያነሳልናል። ዕብራውያንን ብትመለከት እንዴት መጽናት እንዳለብን ነው የሚያሳየው። ስለዚህ እነዚህ እውነቶች ያሉ ወደዚህኛው ብቻ ጽንፍ ከሄድን አደጋው ከባድ ነው ያስባለሁ። ስለዚህ ባይብልን በጥልቀት ስናነብ ከቪው ወተን ራሱ መልስ ነው። ራሱን ተከትለን መሄድ እግዚአብሔር ይመስገን መልካም ነው። አንዳንድ ዘማሪ ፍሬም አለሙ ህይወት ይናገር የሚል ጥሩ መዝሙር አለው። አንዳንድ ጊዜ ሶሻል ሚዲያ ላይ እይታዎች ብቻ ነው የሚናገሩት፣ ተግባራዊ ሆኖ ደግሞ የሚመጡበት ነገር አለና ሞር ደግሞ ከህይወት ጋር ሲሆን በጣም ቆንጆ ነገር ይሆናል ይመስለኛል። እሱ ጋር ትንሽ ጽድቅንና ቅድስናን ባጭሩ ዳሰናቸው ብናልፍ ምናልባት አንተ ላነሳኸው ጥሩ ሀሳብ የሚሆን ይመስለኛል። መጽሐፉ ጽድቅን ለብቻ ቆንጆ አርጎ ይዳስሳል፣ ቅድስናን ራሱ ደግሞ ወስዶ የሚተነትንበት ነገር አለና ተመልካቾችም በትንዶ ትንሽ ለቅምሻ ያክል ቢያገኙ ብዬ አስባለሁና ጽድቅንና ቅድስናን ትንሽ ነክተን እንላለን። እሺ እንግዲህ ጽድቅ ስንል ቀደም ለመናገር እንደሞከርኩት በእግዚአብሔር ፊት ትክክለኛውን ስፍራ መያዝ ነው። እግዚአብሔር ያለምንም ቅድመ ሁኔታ ሲያውጅልህ ነው ጻድቅ ነን ስንል የሚሰጥ ነው፣ የሚሰራ አይደለም። ጽድቅን ለመስራት ከተሯሯጥን የክርስቶስን መስቀል ከንቱ እናደርጋለን። ስለዚህ መስቀል በትክክለኛ ተሰርቶ የተሰጠንን የጽድቅ ህይወት የሚያሳይ ነው። ይሄ እንዳለ ሆኖ ሰዎች በምንድን ነው የሚጸድቁት ስንል በክርስቶስ ኢየሱስ ባላቸው እምነት ብቻ ነው። መጽሐፍ ቅዱስ ብላኪ እንደዋይት ሮሜን ስናጠና የሚነግረን የጽድቁ መንገድ ስራ አይደለም፣ ኢየሱስ ክርስቶስን ማመን። ኢየሱስን ማመን ስንል ስለኛ ሰርቶ የጨረሰውን ምትክ መሆኑን ያንን ስንቀበል ነው ጸድቀናል የሚለው። ነገር ግን ጸድቅ ላይ አይቆምም፣ ቅድስና ደግሞ ይባላል፣ መለየት ነው። ቅድስና ህይወት እኔ እንደማምነው ሰዎች የሚሰሩት ነው ወይም የሚያፈሩት ፍሬ ነው፣ በህይወታቸው የሚገለጥ ነው።
አንድ ሰው ጸድቋል ካልን በእግዚአብሔር ፊት ራይት ስታንድን አግኝቷል በሰው ፊት የሚያሳየው ነው የሚያፈራው ፍሬ ነው ምክንያቱም ከተተከለበት ግንድ የሚመነጭ ስለሆነ ወይም ከተቆፈረበት የሚወጣ ስለሆነ ቅድስና ሰዎች በህይወታቸው በመግባራቸው በነፍስ ክፍላቸው ላይ ባለ ፍቃድ ውቀት ስሜት ላይ የሚያሳይ በውጭኛው ማንነት ላይ የሚገለጽ ነው ስለዚህ ሁለቱ አይቀላቀሉ መልካቸው የተለያየ ነው መገለጫቸውም የተለያየ ነው ከእግዚአብሔር የተሰጠን ነው ሰዎች የሚያፈሩት ነው ወይም ደግሞ የሚኖሩት ህይወት ነው ያ ያንን መረዳት አይ ቲንክ በደንብ ተገቢ የሆነ ክርስቲያን አስተሳሰብና አቋም ይፈጥረናል ቢያስባሉ ባለንበት እይታ ላይ ይሄንን ከተረዳን ትክክል ፍሬያማም ይሆነን አንዳንዶቹን ግድ የለም በንጫወታቸውም አዎ ጥሩ ይሆናል ግን ተገቢውን የሆነ መስመር ላይ ሆነ በንጫወታቸውም ይለው ይመስለኛል በተለይ ቅዱሳን ሰሞኑን ከነበሩ ክርክሮች ያነሷቸው የነበሩ ነገሮች የተለያዩ እይታዎችና በተለይ በዛ እይታዎች መካከል አንዳንድ ሰዎች ደግሞ ጽንፉንም ጋር በጣም ስለሚሄዱ አማኞች ደግሞ የመቸገር ነገር አያለሁ በተለይ ማህበራዊ ሚዲያው ላይ ከምን አንጻር ነው ለምሳሌ አንድ ሰው በቃ የራሱን ጥግ ያዛ አቋም ሲናገር ያው ወንጌል አማኞች በሚለው ማቀፍ ውስጥ ሁላችንም ስላለ ሁሉም ሰው ሚዲያ ላይ ሲያገኝ ከአንድ ነው የሚቀንተው የሚደምረን ስለዚህ ያ ነገር በጣም እንትን ይፈጥርበታልና አንዳንድ ጊዜ ለምሳሌ የዳኑ ሰዎች ወደ ኋላ ቀርተው ሊጠፉ የሚችሉበት ብሎ አንድ ሰው ያስባል አንድ ሰው አረ በጣም ምንም ችግር የለም መጥፋት የሚባል ነገር የለም ይላል ሌላኛው በራሱ አውድና ኮንቴክስት ያስቀምጣልና ምናልባት አንተ መጽሐፍም ላይ የተወሰነ ያነገኛቸው ነገሮች አሉ። አማኞች እንጠፋለን ብለህ ታስብ ይሆን ወይስ አሁን እየተከታተሉን ያሉ ሰዎች ጠፍተናል ብለው ቢሰጉ ምን ትመክራቸዋለህ? መቼም ይህን ለመመለስ በጣም ትልቅ ጥበብ ይፈልጋል። ቢያነቧት ብዬ ለምን ሶሻል ሚዲያ ላይ ታቃለህ እንግዲህ ፍጆታህ ለብዙ ነው የሚሆነው እና ዘንድሮ ታላቅ ፎከስ የተደረገበት ስለሆነ ቢያነቧት መጽሐፌ ላይ በትክክል ይኖራል። ግን እግዚአብሔር ሐሳቡ የሚጠፋ ህይወት ሰጥቶናል ብያለሁ። ትክክል በቃ የእግዚአብሔር ሐሳብ ሰዎች እንዲድኑ ነው ልጁን የሰጠን ይሄንን አምናለሁ ስለዚህ ሰዎች ግን በዛ ድነት መጽናት አለባቸው የሚለው እውነት ኮንክሪት ነው ለዚህ መጽሐፍ ቅዱስ በጣም ብዙ የሚናገረው ነገር አለ ስለዚህ በዚችኛው ላይ ብቻ ብቆይ ደስ ይለኛል ሪቨር ቲቪ ወደ አየር ሲመለስ አዎ ሌላውን ከተልባለን ያው ሚዲያው ፈሪ አርጎናል አይ ነው በትክክል አንዳንድ ጊዜ እንትን ያስፈልጋል ያው እንዳልከ ነው ጥሩ ነው መጽሐፍ ውስጥ ካገኘውትና ደስ ካለኝ ያው አብረን ስላደግን ብዙ ማቆው ነገር መስላለ ቤተሰብን አስመልክቶ የጻፍከው ነገር ደስ ብሎኛል ማለት በእንደዚህ አይነት ቤተሰብ ባላድግ ኖሮ ምናልባት እዚህ ጋር ደርስ ነበር ብለህ የጠየከው ነገር አለ ምል በጣም በወጣት እድሜ ነው መጋቢ ሆንከው ሳርቤት ሙሮንጌል ከዛ በፊት ቆሬ መካኒሳ ቆሬ ከጸሎት እዛ ታገለግል ነበር ቀጠናሉት የወጣት ላይ ያለ እዛ ላይ ነበርክና ስለ ቤተሰብ ያነሳው ነገር ስለ ቤተሰብ ትንሽ እንድንጫወት ፈልጌ ነው ምክንያቱም የናንተ ቤተሰብ ያደጋችሁት ሁለቱም አገልጋይ በሆኑ አባትና እናት በተለይ ደግሞ ጋሽለማ በነብይነት የሚያገለግሉ በደንብ ምናከብራቸው አባታችን ናቸው በአገልግሎት ዘርፍ ላይና በዛ ቤተሰብ ውስጥ ማደጌ የፈጠረልኝ ነገር ብለህ ያነሳው ነገር አለ ለየት የሚለው የናንተ ደግሞ ቤተሰብ አንተ ታናሽ ሆነ ታላላቅ ወንጌላዊም አለ እንደገና በዝማሬ አሉ አገልግሎት ላይ ነው ያሉት እና ምን ላነሳልህ ፈልጌ ነው ምንድነው የተለየ ነገር የናንተ ቤተሰብ ምክንያቱም ለምሳሌ እንደኛው እንደዛው ህይወት ውስጥ ሆኖ ሌላ ህይወት ደግሞ መርጠው የሄዱ ልጆችንም እናቃለን አይደል በአገልጋይ ቤት ውስጥ ወይ በሽማግሌ ቤት ውስጥ አድገው ግን ሌላ ህይወት የመረጡ ሰዎችና ምንድነው ያ ኳሊቲ ወይ ምርጥ ነገር ወይ ተለየው ነገር የሚለው ስለ ፋሚሊ ነው ለዚህ ጥያቄ ሁለት ነው መልሴ የመጀመሪያው የእግዚአብሔር ምርጫ ይመስለኛል አብይ እግዚአብሔር ሲፈቅድና ይሁንልህ ሲል መቼስ የሚጠራ እግዚአብሔር ነው የሚመርጥ እግዚአብሔር ነው በዚህ ምንም ጥርጥር የለንም ስለዚህ እግዚአብሔር ወደ ካልቪኑ ይሄድና አይደል ለጫውታ አይ ነው ፋዘር በ1984 ፉል ታይም ሊሰጥ ሲል በአበሻ ቆጣጠር ማለት ነው የታ እግዚአብሔር ለመጀመሪያ ከነ ሙሉ ቤተሰብ ታገለግለኛለህ ሚገርም ድምጽ ሰጠው ከቤት የሚጀምር
ዓለም አቀፍ የሚወጣ አገልግሎት አለ ብሎ 84 ማለት ነው። ስለዚህ ወደ ቤት ገባ ከ84 ጀምሮ እኛ በጣም ጻናት ነን እንግዲህ ከኛ ጋር ጸሎት ጀመረ ባይብል ስተዲ ጀመረ የቤት ቤተክርስቲያን ተጀመረ ተጀመረች ከዛ በኋላ 5 አመት አብረን አሳለፍን 89 ላይ ነው ፉል ታይም ስራ ትቶ መምር ነበር የመጨረሻ እስከ መምራ ማሰልጠኛ ኮሌጅ ድረስ ያስተምር ነበር ያን ጊዜ ለወንጌል ተለየ እንግዲህ ያ ምርጫ ይመስለኛል የመጀመሪያው እግዚአብሔር ሲፈቅድ ሁን ሲለ ጸጋውንም ይሰጣል ሁለተኛ ለዚህ ምክንያት ሁሉ የማደርጋቸው ቤተሰቦቼ ናቸው መጸልያቸው ልጆቻቸው መምከራቸው በተለይ ፋዘር በጣም ጸሎት ላይ ስቲል ነው ማለት ነው ስቲል ነው ጸሎት ላይ ድርድር የለው ባገኘው አጋጣሚ መንገድ ላይም ካገኘ ስቲል ጸልይ ነው የሚለው እና በጣም ለጸሎት ትልቅ ቫልዩ አለው ስለዚህ ለሊት ለሊት መጸለይ አለ ማለዳ መጸለይ አለ ጾም ጸሎት ያለድሚያችን የጀመር ነው እና ፋዘር በጣም ድሮም በጾም ጸሎት ይታወቃል እና ይሄ ነገሮች እያየምታደርገው ነገር ከሱጭ መሆን አትችልም ትክክል ልጅነትን በሚሄድበት መንገድ ምራው አይደል የሚለው ስለዚህ ወላጆች ቀድሞ ሲመሩ ጸልይ ብለው ሳይሆን ጸልዩ ሲያሳዩ ከዛው ጭ መሆን አትችልም ትክክል አፍቀር ብለው አይደለም አሁን ብዙ ሰው ዘንድሮ የሚቀርበው ትምርቱን ነው የፍቅር 17 መንገዶች ይላሉ ሰባቱን ሚላቸው የፍቅር ምናምን ይላል እነዚህ ቤተሰቦች ግን ሆነው ነው ያሳዩ ከዛ አንጻር እንግዲህ በዚህ ቤተሰብ ባልወለድ ዛሬ ያለኝን ማንነት አሊዝ ይሆናል ብዬ እንድናገር ያደረገኝ ከላይፋቸው ያሳዩንና ያቋደሱን ነገር ነው። አንድ ጊዜ እንደው ፈገግ ይያልነን ይድብዬ አንድ ጊዜ አንድ መጋቢ እንዴ ትንሽ በኮስታራነት በቁጥነት የሚታወቀ መጋቢ ነው አሉና ዛሬ ስለ ፍቅር ነው ምንማረው ብሎ ያው እንጸል ያለ ያው ከቃል በፊት ይጸል ያለና ቀና ሲል ጉባኤው በሙሉ የለም እና አንድ መጋቢ ብቻ ከፊት ቁጭ ብሎ አላለ እና ጸልየው ቀና ሲል እንዴ ጉባኤው የተሄዱ ሲሎ አይ እኔም እኮ ስትጨርስ ድምጽ ማጥፊያውን ማጥፋውን ያስተምራ ነግረን የቆየውት በጣም ይባላልና የሚታየው ነገር ሳይኖር እና እሱን ስላለ ነው እና ስለቤተሰብ በቀደምም ፋዘርም ሲናገሩ ነበርና የበቃሉ መጋቢነት አሁን ከአገልግሎት አይደለም የጀመረው ከቤት ነው የጀመረው ብለው ይናገሩ ነበርና ይመስለኛል ቤት ውስጥ እንደ መጋቢም ምን ማለት ነው ላይክ የቤቱንም የጓዳውንም ነገር የሚያቀና ለቤተሰቡ ኃላፊነት ይወስድ የነበረ ሰው ይመስለኛል በዚህ ድሜው ወጣቱ ነው ቶሎ ወደ መጋቢነት እንዲመጣም ያረጋውና ያጥሪ ከታች ነበር የጀመረው ማለት ይችላል በጣም እርግጠኛው ነኝ ስነግረ አንዳንድ ስምህን እርግጠኛ እንደምትሆነው እግዚአብሔር ሲጠራ ከልጅነትም ኮርሳል ሰራውቅ ያለው ከማጸንሳቱ ታቀድሻለሁ ይላልና አንዳንድ ጊዜ ምርጫው እንደዚህ ነው ከልጅነት አሁን እንዳልከው በርደን የመሸከም ኃላፊነት የመቀበል የተሰጠኝን ተቆጥሮ የተሰጠኝን በዛው ልክ ማድረግ ያዘንብልብኛል እንግዲህ አንዳንዱ እንዳልኩ ፈልገው አይደለም በትፈልገው መፈልጉንም ያስቀምጠብሱ ነው ማድረጉንም ደሞ ይሰጣል ስለዚህ ወደዛ ያዘነብለኝ ነበርና በኢየሱስ ኃላፊነት መሸከም አመራር እንትን ማለት ያ ከልጅነት የሚታይ ነበርና ለዛም ይመስለኛል ፈጥኖ እንግዲህ ምናልባት በሙሉ ወንጌል ታሪክ ብዬ ራሴን አንደኛ ባላደርግም ግን ካብዛኛዎቹ ሳይ ሙሉ ወንጌል ፈተና አቆይታ ታቃለ ታሽቶኮሎጂ ታሽቶሎጂ የሚባል ነገር ፍልስፍና ውስጥ አለ ፋዘር ራሱ ወደ ሹመት ለመምጣት ይሄደበት ርቀት ልነግር አልችልም አይ ቲንክ አሁን እየተቀየረ ያለ ይመስላል አሁን ነው እንግዲህ እና ታሽቶሎጂው በቀር እግዚአብሔር ይባረክ ያም ተቅሞናል ባይዘው በጣም በጣም እነት ለመናገር እንደው ያሁኑን ትውልድ ደሞ ስናይ አድራሻ መነሻም የሌለው ትውልድ ሰጣይ አው ከባድ ነው ያ የተቀመን ፓርት አለ ከዛ አንጻር ነው እንግዲህ ሙሉ ወንጌል ውስጥ ሳር ቤት ሙሉ ወንጌል ነው በመጋቢነት የተሾምኩት 2002 አገባው 2003 ነው በመጋቢነት የተሾምኩት ሳር ቤቶች ሙሉ ወንጌል ያን ጊዜ ፓስተር መካሻው ይባላል ቀድሞ በአሜሪካን አሁን በአሜሪካን ያለው ፓስተር መካሻው ያቀርበኝ ነበር ጌታ ይባርኮ በዚህ አጋጣሚ ቴንኪው ማለት ፈልጋለሁ እኛ የፋሚሊ ቪዥን ስለነበረን 1984 የተቀበለው እንግዲህ ሁሉ ጊዜ ቸርች ውስጥ እንገባለን እንጂ ፉል ታይማችን አልሰጠን ፋዘር ብቻ ነበር ፉል ታይም የሰጠው እሱንም 2000 ላይ እንወጣለን አዎ ብለን ስለምናስብ 2000 ላይ በኢትዮጵያ ቀጠና 2 ጸልያ በቃ ደሞዝ ይቀር ሚሽነሪ ወንጌል እንቀሳቀስ ብሎ ከዛ ጊዜ ጀምሮ ስቲል ነው ጊዜውን ለጌታ ሰጥቶ
ከቸርች ክፍያ ነጻ አውቶ ሆኖ ነበር የሚያገለግለው። እኛ ደግሞ ልዩ ልዩ አገልግሎት ውስጥ ነበርን። ፓስተር መካሻው ግን ያው ወደ ሳርቤት አካባቢ ስንገባ የሮቤ ፎስ ፕሮግራም ነበር እሱን እንዳስተባብር ከቤተ ክርስቲያን መሪዎች ጋር በመነጋገር በዛ ነው እንግዲህ ያቀረበን። ከዛ ፋሚሊው እዛ ገባ። ወንጌላዊ በእምነት እዛውን የተሾመው የወንጌል ክፍል ውስጥ ማገልገል ጀመረ። ኤርሚያስ የወርሺፑን ሚያዝ ጀመረ። ፍሪያችን እዛ ደግሞ በሚታይ መልኩ ቅርጽ ያዘ። ሌላ ጊዜ በተጋበዝንበት ነው የምንሄደው። እምነት ነው አንድ መጠለያ ያለን ሙሉ ወንጌል ውስጥ ግን ጊዜያችንን ሰጥተን ፉል ታይመሮች አልነበር ወይም በቸርች ቀንበር ስር አልነበር እና በቸርች ቀንበር ስር የገባ ነው ከ2000 ዓመተ ምህረት ጀምሮ ነበር። እንግዲህ ጠቅሞናል ሳርቤት ሙሉ ወንጌሎችን አጠቃላይ ሙሉ ወንጌል ቤተክርስቲያን አሁን ላለንበት ነገር ለመቆማችን ምክንያት ናት። ፈሪያ እግዚአብሔር እንዲኖረን ጸሎት እንድንወድ ህብረት እንድንወድ አድርጋለችና ጌታ ኢየሱስ ይባርካችሁ ማለት ፈልጋለሁ በዚህ አጋጣሚ። 2000 ላይ ፋዘር ወደ ሙሉ ጊዜ የገቡበት ነገር ነበርና ከዛ በኋላ ከሙሉ ጊዜ አገልግሎት ይወጣው ራሳቸውን ይችላሉ ሚስዮናዊ ሆኖ ለማገልገል የፈለጉበትና በቀደምም አንዳንድ ነገር ስትናገር ትንሽ ለመናገር ሲቸግርህም ሳይ ነበር ኢሞሽናል ለመሆን እንባምባለኝ በጣም እንደዚህ አይነሱ አልነበርኩ ለመጀመሪያ ጊዜ መድረክ ላይ አውታው ነውና የዛን ቀን ትንሽ አለና ምናልባት ጓዳውንም የማወቅ ነገር ስለነበረ ቤቱን እንደ መጋቢ የቤተሰቡ መጋቢ ሆኖ ከሌሎች ልክ ለቤት አባትና እናት ቀረብ ብሎ የማይቱ ነገር ስለነበረ ሊሆን ይችላልና እንዴት ነበር ምን ከባድ አልነበረ ይሁን ሁሉ ልጆች ይዞ ከዛ ሚስዮናዊ ሆኖ ተሰጥቶ መውጣት እና የታለፈው መንገድ ቀላል ነበር ወይ በቤተሰብም የነበረው ነገርና ትንሽ አጫውተኝ እስቲ። በጣም ቀላል አልነበረም እውነት ለመናገር ያገልጋይ ላይፍ መቼ አሁን ያለው ምናልባት ዮሴፍን ማቀ ትውልድ ተነሳ እንደሚል ስለአገልጋይ የቀድሞውን ስናወራ አሁን ላለው ትውልድ ላይ ገባው ይችላል። ትክክል ያ በፊት እንዴ ወንጌላዊ አገልጋይ ማለት እኮ ለተዳር እንኳን የሚጠይቃቸው ፋሚሊ ምን ቢደፍረን ነው ልጅን ግርግዳ ላይ በላት ነው ወይ አፈር ሊበላ ነው ወይ ነው የሚባለው። አሁን መልኩ ሌላ ሆኗል እግዚአብሔር ይባረክ ለውጡ ስላለ ይሄንን ግን የሚገነዘብ ትውልድ አክብሮ ሚስት ትውልድ እግዚአብሔር ያርገን። ፋዘር ጊዜውን በሰጠበት እንግዲህ እኛ የመምር ደሞዝም ቢሆን ምንም ቢሆን በልተን እናድራለን ጅማያል ምንም ቢሆን ማለት ነው። ጊዜውን ሰጥቶ ግን ስራ ለቆ ከወጣ በኋላ ቻሌንጁ ቀላል አልነበረ በጣም ከባድ ነው። እንግዲህ ትዝ ይለኛል የመጀመሪያ 150 ብር ለትራንስፖርት ሲጀመርለት የጸለይነውና ያመሰገነው ቀጥሎ 250 ገባ 350 ገባ ሲባል ማቶ 350 ነው እንግዲህ ምለ አዲስ አበባ 350 ፋዘር በወር እየተቀበለ ቤት ተከራይተን ከዛ በላይ እንኖር ነበር። እንግዲህ አጠቃላይ ፋሚሊያችን 10 ነው ከእናት አባት ጋር አብረው የሚኖሩን ጭምር ማለት ነው። እንግዲህ በዛ ሁኔታ ውስጥ ፋሚሊ ማስተዳደር ቀላል አልነበረ። በተለይ ባለፈው ስናገር እንደሰማ እናታችን ወፈር ያለሽ ናት አይተከወነ ቀይናት ጸጉሯ ረጅም ነውና ጌታ እግዚአብሔር የሰጠውን የፋዘርን ጥሪ ለመደገፍ ያልከፈለች ዋጋ የለም። በጣም ብዙ ዋጋ ከፍላለች የሶፊ ታይታለች ዝቅተኛ ስራ የሚባል የስራ እንደው ባንንቅም እና ለሷ ሁኔታ ላለችበት ሁኔታ የማይመጥን ስራ አዎ አንድ ጆንያ ቡና በ10 ብር በቀን እስከ መልቀም ድረስ ገብታለችና ሰዎች የዘንድሮ አፍታ ምን ሆነው ነው ከኛ ጋር የሚጋፉት እስኪሉ ድረስ ማለት ነው። እና እኔ የማይረሳኝ አንድ ጊዜ ፋዘር እዚህ አዲስ አበባ መጥቷል እኛ ጅማ ነበር ገና ወደዚህ አልገባንም በወንጌል አገልግሎት ውስጥ ስለነበር እዛ በጣም እንቸገር ነበር። አንድ ቴፕ ለመሸጥ ወጣን የሚገርም ጠዋት ይወጣነን አንድ ያክስቴ ልጅ ነበረች አብራኝ ከኛ ጋር የምትኖር እሱን ይዘን ስንሄድ አንዴ ሰርቃቸው ነው ሲሉን 150 ብር ምናምን ቴፕ ለመሸጥ ሚገዛን ጠፍቶ ሙሉ ቀን መርካቶ ጅማ ስንዞር ፈረንጃ ዳዳ የሚባል ስንዞር ያን ቴፕ ሳንሸጥ ሌባ ሌባ ያሉን ማለት ነው ተመልሰን መተን በጣም ልቤ ተጎዳበት ጊዜ ነበር ያኔና በዚህ ሁኔታዎች እንግዲህ የሰው ፊት ማየት ተው ተረቦ ማደርና መዋል እሷ ጠይቀኝ በጣም ብዙ ጊዜ እና እነዛ ነገሮች ሁሉ ነበሩ። ስለ ወንጌል ሁሉን ታረጋለህ ክርስቶስ ስለኛ ያለው ነው ይለም እንደው ይሄ በጣም ቢግ ዲል ሆኖ ትልቅ ሆኖ ለማካበድ ሳይሆን
ላይፍ ውስጥ የምታርፍበት ነው። ላመንከው ነገር ራስን ተሰጣለ፣ ራስን ተሰጥ ደግሞ ጉዳት ሊኖር ይችላል። መክበርን መጎዳትንም በጌታ ከመጣ መቀበል ብቻ ነውና ይሄን ነው እንግዲህ ትንሽ ንቅንቅ ያረገኝ። እግዚአብሔር ይባረክ ያማለፈ አሜን። ስሙ እግዚአብሔር መስከን ካንታን ስተልኛል። አሁን ለምሳሌ ሳር ቤት ሙሉ ወንጌል በመጋቢነት አንተን ወንጌላዊነት በእምነት ሾማ ዛታ ገለግሉ ነበር። ከዛ የሪቨር ሲጀመር ቤተክርስቲያን ባርካ ነው በደስታ የሸኘችው። ምክንያቱም የቤተሰቡ የቀደመ ራእይ ስለነበረ ያንን ከማስቀጠል አንጻር አሁን 11 ዓመት ሞላ ቤተክርስቲያን። እግዚአብሔር ይመስገን በጣም ደስ ይላል። ምልህ እኔ አሁን መጥቼ ተካፍዬ ማገልገያ ማቃለውና የተሰራውን ግንባታ ስመለከት አሁን ቤተክርስቲያኗ ያለችበት ቀድማም የነበረችበት ስለማቀና በጣም ደስ ይላል። አሁን ያለው እንቅስቃሴ በጣም ቆንጆ ነገር ነው። ላነሳለ የፈለኩት ነገር ለምሳሌ ፋዘርም ጋሽለማም እዚህ ጋር የጻፉት ነገር አለ። ለምሳሌ የተቀሰሱት አጠቃቀስ መንፈሳዊና የስጋ ልጄ ነው በአገልግሎት ደግሞ መጋቢዬ ነው ብለው የሚጠቅሱት ነገር አለና ላነሳለም ፈልገው ነገር እሳቸው መጋቢ በእሳቸው ባንተ መጋቢነት ስር የሆኑበትን አገልግሎት ወንድሞችህም ባንተ መጋቢነት ስር የሆኑበት ታላላቆችህን ሳይቀር በአገልግሎትም የቀደሙትን ሁሉ መጋቢ አርጎ መምራት መቻል። አንዳንድ ጊዜ እኛኮ ነቢ ባገሩ ይላል ተርታለንና ቤተሰብን ጨምሮ ሌሎችን እንደዚህ በጣም በዚህ ድሜ በወጣትነት መጋቢ አርጎ መምራት ከባድ አይሆንም? በሰውኛ ስታዩ ከባድ ነው፣ በእግዚአብሔር ጸጋ ግን ቀላል ነው ብያምናለሁ። ምክንያቱም አገልግሎት አብይስ ግሬስ ነው። ትክክል። ጸጋ ስለሆነ ያስችልሃል። ጸጋ ደግሞ ምናልባት ከአገልግሎት ጋር ብዙ ሚስ ምናደርገው እንግዲህ ፍሬ የሚባለው የሚያከብርህም የሚያነሳህም እሱ ነው። በጸጋ ያልተነሳ ሰው የለም ኢትዮጵያ ውስጥ፣ ገናም ይነሳል እናምናለን። ጸጋ አቅም የሚሰጥህ ነው፣ ጉልበት የሚሰጥህ ነው፣ መሆንን የሚሰጥህ ነው። ግን ያንን ማስቀጠል ዲሲፕሊን ይፈልጋል፣ መሰጠት ይጠይቃል። እድገትም የምንለው እሱ ነው አይደል? ጸጋ ያድጋል ብዬ አላምንም። መቼም ሰውየው ነው የሚያድገው። ስለዚህ ያንን ሜንቴን የሚያደርግ ማቹርድ የሆነ አመለካከት፣ ትህትና፣ ዝቅ ያለ መንፈስ ይፈልጋል። እንግዲህ እግዚአብሔር በዚህ ይባርከን፣ አሁንም ጨምሮ እኔንም ጭምር ማለት ነው። ለጠየቀኝ ጥያቄ እንግዲህ ፋሚሊ ሁሉ እውነት ነው መጋቢያቸው ነኝ። ቤተክርስቲያን ይህንን ግሬስ አፕሩቭ አድርጋ ሳር ቤት ሙሉ ወንጌል እጅ ጭናን የጸለችልን በአንድ ቀን ነው። ባይዘዌ ወንጌላዊ በእምነት እኔ፣ አሁን ደግሞ ካናዳ ኪችነር የሚኖር ፓስተር ያሬድ የሚባል አለ። ሶስታችንም በአንድ ቀን ነበር እሱ እዛ ቤተ ክርስቲያን አብሮ በሽምግልና ቀድሞ ያገለግል ነበረ። ቀጥሎ እኩል በአንድ ቀን የተጸለየልን እና በጣም የተባረከች ቸርች ና ሳር ቤት ሙሉ ወንጌል ተናግሬ ያልጨርስም መቼም የቅዱሳን ፍቅር እና ያንን ሀሳብ ለማቅረብ በጣም አመጠናል። ልቀቁን እንሂድ ለማለት በጣም አመጠናል። ቤተ ክርስቲያን መሪዎች አስቡበት፣ ፓስተር መካሻ ምስቲ አስቡበት፣ ምንድን የጎደለው ነገር ሁሉ ብለው ጠይቀውናል። እና ጉዳዩ የገንዘብ የደሞዝ አልነበረም፣ ራይ ነው። ራይ ደግሞ የምትኖርለትም የምትሞትለትም ኬዝ ነው። እና ስንገባም እኛ የፋሚሊ ቪዥን አለን ልንሄድ እንችላለን በሚል ነው ወደዛ የገባ ነው። እግዚአብሔር ይባረክ። እንግዲህ በዛ ብለሲንግ ቦድሶ መውጣት፣ ህዝብ ይዞ መውጣት፣ አገልጋይ አሸፍቶ መውጣት አለ። አንድ ሰው እንዲከተለንም አላደረግንም፣ እንዲከተለንም አልፈለግንም። እና ከሳር ቤት ቀጥታ ጀሞ ነው የሄድ ነው። ጀሞ የዛሬ 11 ዓመት አንድ ቤተ ክርስቲያን ነው፣ እሱንም ለቡ አካባቢ ቤዛ ኢንተርናሽናል ቸርች ነበረ። ቸርች የሚባል የለም። ወደ 10 ሺህ አባወራ ኮንዶሚኒየም ገብቷል፣ ህዝቡ እዛ ነው ያለው። እና እግዚአብሔር እዛ ሲመራን ቤተ ክርስቲያን የምንሄደው እንዲህ ነው፣ ከዚህ አንድ አባል አንወስድም። እስቲል ከሳር ቤት ሙሉ ወንጌል መጣ የሚል እኛ ጋር የለም። በዛን ጊዜ ልንቀበልም አንፈልግም፣ ምክንያቱም እናት ቤተ ክርስቲያን ናት። ይሄ ነው ዘንድሮ መሆን ያለበት ብዬ አምናለሁ። ምናልባት ይህንን የሚመለከቱ ነገ ቸርች ፕላንት የሚያደርጉ ወጣቶች፣ ባለራዕዮች ይኖራሉ። ብሪጅን መስበር የለብንም። በተለይ እናት ቤተ ክርስቲያን መባረክ ከተቻለ ተበራርከ መሄድ፣ ካልተቻለ ግን አናውጠ አፍርሰ ሳይሆን ተጎርቶ መሄድም አንድ ክብር ነው። እና የኛ እንግዲህ ቸርች አይ ቲንክ እድገታችንም ሰክሰሱም የመጣው ፋዘር ይሄን መስመር በጣም ይጠብቃል። የቸርች መስመር ሲሪየስ ነው። ሰው ተባርኮ መውጣት አለበት። ተበድሎም ሊሆን ይችላል። በድሎ አሁን ሰው ሚያየው ከሽማግሌ ጋር ተጋጨው ነው። ኖ ኖ፣ ከፓስተር ጋር ተጋጨው አይደለም። ስርዓቱ የእግዚአብሔር ነው። ቤተክርስቲያን የኔ ነች ብሏል። ስለዚህ አካሉ
ከሆነችው ጋር ራስ ከሆነው ጋር የምትጋጭ። ስለዚህ ቢበድሉ እንኳን ዝቅ በለ አጥፍተህም ከሆነ ይቅርታ በለ። ሰው ተባርኮ ነው ከቸርች ጋር መለያየት ካለበት። ኢትዮጵያውያን ያው በሰላም መለያየት አይሆንልንም፣ እግዚአብሔር ይመንፈስ ይምታልን። ግን ከተለያየን ላይቀር ያንን ሳንጎዳዳ ቢሆን ጥሩ ነው። እና ይሄ ነው እንግዲህ ባጭሩ የሳር ቤት መልቀቅ። ግን ላንሳል ለምሳሌ በቀደም እና መጋቢ ሄኖክ ነበር መጋቢያቸው ነበሩ ያነሷቸው የነበሩ ቀደም ብለው ባንተ ላይ ያያቸው የነበሩ ነገሮችን ለዛሬ ማንነቱ የጠቀሙት ብለው ያነሷቸው ነገሮች ነበሩ። ከዛ መከከል አንደኛው ዲሲፕሊን ይመስለኛል። በተለይ አሁን ላሉ አገልግሎቶች ብትጠቅስ ተገቢ ነው ብዬ ማሰባቸው። እንደውም ፓስተር ዳኝ ሲናገር 3 አይነት ቀለም ያለው ወረቀት ይጠቀማል። አሁን ዛሬ ሊሰራው ከፈለገ ባረንጓዴ ወብ ይጽፋል። አይ ቆይ ግድ የለም ካለ በቢጫው ከዛ እንትን ከሆነ ደግሞ በቀይ አርጎ ለጣጥፎ ያስቀምጣቸዋል ይሰራቸዋል። እናየዋለን ተተግብሮ አለና አንዳንዴ ህይወትን በመርህ መምራት ዲሲፕሊን መምራት ምን ያህል ጠቃሚ ነገር ነው? ምን ያህል ጠቅሞሃል? ለሌሎቻችንስ ያለህ ምክር ምንድነው? ከዚህ አንጻር መቼም ህይወት ምርጫም ነው አይደለ? የምትመርጠው መንገድ ያከብራል ወይ ይጥላል። እግዚአብሔር አንዴ ከጠራ ለዛ ጥሪ አንተ የምትሆነው ነገር አለ። አንተ በመሆን አይደለም በቃ ግሬሱ ስለሚያስችል ግን ፍቃድህን እንድትሰጠው ይፈልጋል። እግዚአብሔር የሰው ልጆችን ያገልጋዮችን የልጆቹን ልብ ማግኘት ነው የሚፈልገው ሁሉ ጊዜ። ስለዚህ አሁን ዲሲፕሊን ላልከው ነገር እንደው ስለራስ መናገር ብዙ አይሆንብኝና ደስ የሚለኝ ነገር አለ ነው ማለት። አዎ ደስ ያመንኩበት ነገር ፋዘርም ብዙ ጊዜ ይላል በቃሉ ካመነበት ያደርጋል ሚስቴም ትላለች። አንድ ነገር ካመንኩኝ የሚያስከፍለውንም ዋጋ በከፍል ደስ ይያለኝ ነው ከፍለው። ሁለተኛው በጣም ደስ የሚለኝ ከመናገር ይልቅ መስራትና ማሳየት ስቲል በቃ መፈልገው። አሁን አንድ ነገር ገና ሳይፈጸም አይተ ከሆነ ከተማ ይሞላል ይመጣል ለጀምር ነው። አዎ ሳምን ቀረው ወር ቀረው እንደዛ አይነት ነገር ሳይሆን ሰርቶ ማሳየት። ትክክል። አንዱ ደግሞ በጣም ጌታ ይረዳኝ በዚህ ነው። ሁለተኛ ፎከስ ማድረግ። እግዚአብሔር አይ ዶንት ኖ እንግዲህ የሰጠኝም ጸጋ ይመስለኛል ፎከስ አደርጋለሁ። በአንድ ነገር ላይ ፎከስ ካረኩ ኢፌክቲቭ ሰው አይቻለሁ። ከልጅነት ጀምሮ ፎከስ ማረግባቸው ነገር ጉልበቴንም ጊዜንም ማፈስባቸው ነገሮች እግዚአብሔር ሲባርክልኝ አይቻለሁ። እና እንደው ከዚህ ሐሳብ በመነሳት አሁን ላለው ትውልድ በኔ እድሜ ላለው ገናም ለሚነሳ ትውልድ እንደ ሐሳብ ማካፈለው እግዚአብሔር የኮሚትመንት አምላክ ነው። በኮሚትመንታችንን ይፈልጋል። በቸልታ እንድናደርገው ወይም ደግሞ ደም የሌለው ነፍስ የሌለው ነገር እንድናረክ ሳይሆን ከተደረገ በሙሉ ፓሽን በሙሉ ግለት እንድናደርገው ይፈልጋል። ሌላው ቀደም ወዳጆቼም እንግዲህ አሉ እንዳልከው አንዳንድ ጊዜ ጽፋል እነት ነው ማገኛቸውን ሰዎች እንኳን ማግኔት ካለብኝ አንደኛ እንዳይረሳ ብዙ ነገር ማይንዴ ላይ ስለሚመጣ ሐሳብ ሲደራረብ አንዱን ያጠፋል። ስለዚህ ጧት ጧት ጽፋለሁ ማድረግ የተገባኝን እነካከዋለሁ ያንን አድርገዋለሁ። ካላደረኩት ደግሞ ለቀጣዩ ጊዜ አድርገዋለሁ። እና እንደነዚህ አይነት ነገሮች ሳትወድ በግድ ወደ መስመር ያስገቡሃል። ምክንያቱም ወጣትነት በራሱ ኃይል ነው። ትክክል። ወደ ወደድከው እንድታዘነብል ያረጋል። የመጣው ሁሉ እንደ መንገድ ቆሎ ሊዘግነ ይፈልጋል ሊጎትተ ይፈልጋል። ሉጋም ካላበጀህለት ፎከስ ካልሰጠኸው እንዲው በኋል ፈሰስ ነው እድሜህም ይሆነውና ለዚህ ትውልድ ፎከስ እንዲያደርግ በተለይ የተተና መንፈስ እንዲኖር ዋኖችን በማክበር አባቶችን በማክበር እንደው በመቀባበል ቢሄድ ብዬ ወንድማዩ ምክር በጣም ተገቢ ነገር ነው። እቺ ማስተዋሻ መጻፎን ነገር ስታነሳ እኔ አንድ ሰሞን አሁንም ልማዱ አለች ጧስ ወጣ ወይ ማታ ለነገ ጻፍ ጻፍ አርጌ አሁን እንዳልከው እዚህ ጋር ሄዳለሁ እዚህ ጋር ብዬ ለጠፍ አርጌ እገባለሁና አንዳንዴ መኪና አንቀሳቀስ ሲባል ወይ ቁልፍ ሰጥና ወንድሞቼ ናቸውና ሲገቡ ከጸጉሬም ጋር ተውት ይሆናል አረጀ እንዴ ማስተዋስ ያ እንደዛ ነው የሚባለው ቤት ይመጣል አረ ለፈልግ የሆነው ምናምን ትላለና ምን ያስፈልጋል ምን ድግብላት ሄድም አይነት ነገር። ግን አንተ በዲሲፕሊን ያረከው ነገር አሁን በዚህ ድሜ ትልቅ ቤተ እምነት ለመምራት በዚህ ደረጃ ለመድረስ ጠቅመዋል። ወደ ትምህርት ቤት ልውሰድ ወደ ኋላ ምክንያቱም በዛ ድሜ ላይ ከጠቀሙኝ ነገሮች ለኔ አሁን ላለሁበት ነገር ዋና ብዬ ከምላቸው ነገሮች አንዱ በነበርኩባቸው ትምህርት ቤቶች
ህብረት ውስጥ የነበረኝ እንቅስቃሴ ከቤተ እምነት ባሻገር ያደኩባቸው ሃይ ስኩል ፌሎሺፖች ላይ የነበረኝ እንቅስቃሴ ላይ አሁን በጣም ትልቅ ምናገረው ነገር ነው። አንተም ስትናገር ትምርት ቤት ላይ ፌሎሺፕ ላይ የነበረህን ነገር ታነሳ ነበርና በተለይ ወጣቶች አድምጡናል ብዬ አስባለሁ ይሄን ፕሮግራምና እንዲጠቀሙበት ስለፈለኩኝ ነው እነን ማነሳለሁ። የትምርት ቤት ፌሎሺፕ ምን ያህል ጠቅመዋል? አንተ ደግሞ ዋና ፊት መሪ ሆነ ቀዳሚ ነበር። አዎ ትክክል። ስለሷቸው በጣም ደስ የሚለኝን ጥያቄ ነው በእውነት ለመናገር። ከፍተኛ 23 ወይም SOS በቀጠል ስሙ ምስራተ ገብርኤል አካባቢ ፌሎሺፕ እዛ ነበርን። ሃይ ስኩል የተማርኩት 9 እና 10 እዛ ነበር። የፌሎሺፕ ጥቅም ዘርፈ ብዙ ነው እውነት ለመናገር፣ ምክንያቱም ያ እድሜ ወሳኝ እድሜ ነው። በጣም ለሁሉ ነገር ቦርደር ላይ ነው እና በዚህ ዘመን አቆጣጠር ለመፈንዳትም ሆነ ምን ለማለት ቦርደር ላይ ነው አቅርቦቷል። እግዚአብሔር ሲረዳን በህይወቴ ካሳለፍኩት የህብረት አገልግሎት ውስጥ ማይረሳኝ የፌሎሺፕና ጆሹዋ ህብረት የሚባል መካኒስ አካባቢ እሱንም ብነግር ደስ ይለኛል። በጣም በጣም በህይወቴ ትልቅ መሰረት እንይጣለው እኔም ወንድሞቼም ጭምር። እኔ በነበርኩበት እንግዲህ ትምህርት ቤት ከፌሎሺፑ ስናገር ቃል እግዚአብሔር አንባቢያን ማህበር የሚባል ስክሪፕቸር ዩኒየን በጣም ትልቅ ባለውለታ ናቸው። ባይ ዘ ወይ የሚጠና መጽሐፍ ሊሰጡን እነሱ ናቸው። በረፍት ሰዓት ተሰብስበ እናጠናለን ግሩፕ ሰርተን ያ በጣም ወሳኝ ነበር። ከአጓጉል ጓደኛ ይጠብቃል፣ ፎከስን ወደ እግዚአብሔር ቃል ያረጋል። ሊደሮች አሉ ግሩፕ መሪዎች። እሱ ብቻ አይደለም መካኒሳ ማን ነው በስራተ ገብርኤል አካባቢ አሁን ቤተክርስቲያን አጥቢያ ሆኗል ቻፕል ምን ነው ነበር እና የሙሎንጌል ቻፕል ነው። ቻፕላቸውን ፈቅደውልን ሐሙስ አምልኳል። ጧትና ከሰዓት ስለነበረ የጧት ስትሆን ከሰዓት አምልኮ ነው፣ የከሰዓት ተማሪ ስትሆን ጧት ነው። ስለዚህ ሙሉ ቀን ቻፕል ተፈቅዷል። ቻፕሉ ላይ የሚገርም አገልግሎቱ ላይ የተማሪዎች ፋሚሊ ሁሉ እስኪመጡ ድረስ አገልግሎቱ ወጥቶ ነበር። ዲሊቨራንስ ነበር፣ ሂሊንግ ነበር፣ የቃር መገለጡ የሚገርም ነበር፣ አምልኮ የሚገርም ነበር። አረሰው እና 94 እና 95 ላይ 94 ላይ የገባውበት ነበር። ከዛ 95 ላይ የፌሎሺፑ ፓስተር ነበርኩ። እንግዲህ ፓስተር ነው የሚባለው እና ዋና መሪ ነው። ከስር ሊደሮች አሉ፣ ሐሙስ ጉባኤ አለ፣ መሪዎች የሚባሉ 7 አሉ። እነሱን ነው የምትመራው። እና በዛ ጊዜ ማይረሳ ሪቫይቫል እንደነገርኩ የተማሪዎች ቤተሰብ መጥተው እስከ መፈወስ አምልኮን ጓክቶ እንደ ቸርች ነው መጥተው አብሮ ከኛ ጋር የሚያመልኩ የነበረው እና በጣም እዛ ውስጥ ማረሳቸው ወዳጆችን አግኝቻለሁ። ነብይ ሮቢ አብረን ነበርን እዛ። በጣም አሁን ትልልቅ በሴኩላሩ ዓለሙም እንደዚሁም በመንፈሳዊ ዓለም ደግሞ ያሉ መሪዎች አብረውኝ ነበሩና እዛ እናገለግል ነበር። ማረሳው እንደውም የአዲስ አበባ አጠቃላይ የ47 ሃይ ስኩል ፌሎሺፕ የአንድነት ጊዜ ቀጠና 2 ሙሉ ወንጌል አስፈቀደን አድርገን ነበር እና በዛ ጊዜ የነበረው ሪቫይቫል አረሳው መቼም አረሳውም በህይወቴና። በዚህ አጋጣሚ ተማሪዎች በሃይ ስኩል ያሉ በልዩ ልዩ ትምህርት ቤት ያሉ ፌሎሺፕ ለህይወት በጣም ወሳኝ ነው። እግዚአብሔርን ቃል ለማጥናት ክርስቲያናዊ ማህበረሰብ ውስጥ ኮሙኒኬት ለማድረግ እፍረትን ይሉንታን ሁሉ የጣልንበት እዛ ውስጥ ወንድምነት እህትነት ጌታ በሚያቀው ደግሞ የሚገርም የዛሬዋን ባለቤቴንም እግዚአብሔር ይባርከኝ ከዛ ፌሎሺፕ ስዋ አው ሚገርም አገልግዬ እኔ አው ከወጣው በኋላ 95 ነው የወጣው 67 ድረስ ወጥቼም እየተመላለስኩና አገለግላቸው ነበር እና እኛ ከወጣን በኋላ ነው ሷ ጆይን ያደረገችው። በዛ ሳገለግል ነው እንግዲህ የዛሬዋን ባለቤቴን እግዚአብሔር አገልግልሃልና ብሎ ፋሳ የሰጠኝና አረሳም። ሁለተኛው ቀደም ያልኩ መካኒሳ አካባቢ ጆሹዋ ህብረት ጆሹዋ ጀነሬሽን የሚባል ጥቂት ሆነን እኔ ብራዘርና ወንድሞቼ ከኛ ቤት 3 ጌዲዮን ነተሾመ ማን ነው አማኒ ኤልያስ የሚባሉ 6-7 ልጆች መጨረሻ ነፓስተር ሄኒም ነፓስተር አሺ አሁን በጣም በትልልቅ ደረጃ የሚያገለግሉ ዘማሪዎች የሌላል ነበር መካኒሳ አካባቢ። በዚህ አጋጣሚ ሴሚነሪ መካኒሱስን ላመሰግን ወዳለው አዳራሽ ፈቅደውልን እሁድ ከሰዓት የማይመጣ ወጣት የማይመጣ ሰው አልነበረ እና በጣም ብዙ ሰዎች እንደውም ይናገራሉ ያ ህብረት ወደ ቸርች ነበር ማድረግ ያለበት ይላሉ። ቸርች እናድርገውን ብለው ኢቨን ጥቁሮች ሁሉ መጥተዋል። ዩኤን የሚሰራ ሰው ትዝ ይለኛል ፕራዶ መኪና ይዞ ነው ዩኤን የሚል ይዞ የመጣው። አንድ ቀን አገለገለን በአስተርጓሚ በቃ ነርቨስ ሆነ። ቸርች እናድርገው ደሞዝን ከፍላችኋለን አንተ እንደዚህ እንደዚህ አለ
እና በመሐላችን ራሱ እናርጋ እናርግ ከፍተኛ ነው ተነባ ኖ ኖ እግዚአብሔር ያለን እንዲ አይደለም ይላል። በዛው ውስጥ በጣም ብዙ ፍሬ አይቻለው። ህይወቴን እግዚአብሔር ነክቶታል። የዴሊቨራንስ የሂሊንግ ሚኒስትሪ በጣም ያደገው እዛ ቦታ ላይ ነው። እና በዛ የተካፈሉ የነበሩ መቼ መስከረናቸው እግዚአብሔር እንዲ አይነት መንፈሳውን የሚጨመረልን። አሜን አሜን። በጣም ደስ ይላል። ሮሚ ሞሪ ነው ይጫርክ በጣም አይ ራሱ ከሰከስከኝ ያዩዋቸው የነበርንባቸውን ፌሎሺፖች የነበርንባቸውን እንቅስቃሴዎች ሁሉ እኔንም አስተዋወስከኝ ምለ በእኛም ታይም ይሄ ኳንዳኔት አካባቢ የነበረን እንቅስቃሴ ነበርና አሁን ቤተክርስቲያናት ምን ያህል ክፍት ናቸው ለወጣቶች በዚህ ደረጃ ምለ በየአካባቢ ያሉ እንቅስቃሴዎች ህብረቶች ፌሎሺፖች ምን ያህል ክፍት ነው? ሚገርም እኔ የሚሞሪ ስላለ እኛ ቤተክርስቲያን ለምሳሌ ሁለት ትምርት ቤቶች አሉ። ፋናና ምራፍ የሚባሉ አምልኮ ፈቅደንላቸው ልዩ ፕሮግራም ሲያደርጉ በቃ እኔን ነው በእነሱ ውስጥ ማየው። ደብዳቤ ጽፋሉ፣ ዌልካም ፕሮግራም አለን ይላሉ፣ ጉድባይ ፕሮግራም። ስለዚህ እናንተ ብቻ አሳውቁ፣ አንዳንዴ ጫማ እንጥረግ ፈንድሬዝ ይመጣሉ፣ እንፈቅደላችኋለን። ምክንያቱም ቸርቾች በጣም መደገፍ አለብን ብያስባለሁ። ምናልባት ልጆች ይመስላሉ ግን ያ መሰሪያቸው ቦታ ነው፣ ዲቫይን ታች የሚያገኙበት ስፍራ ነውና እንደው ሞር አላውቅም ብዙ ቸርቾች ይኖር አይኖር ኢንካሬጅ ቢደረጉ ደስ ይለኛል። በጣም ምለ በዛ እድሜ ላይ ነው ብዙ ነገር የሚጫረው። ብዙዎቻችን አሁን ላለንበት ዛሬ ማለዳ አንድ ትልቅ የቤተ እምነት መሪዎች ጋር ነበረኛ አንድ ፕሮግራም እና ዛ ላይ ሆኜ ወደኋላ ያል አሁን ዳልከው የማየት እድል አገኘውና ይሄንን እድል አግኝተን እዚህ ጋር እኮ ከነዚህ አባቶች ጋር ለመሆን እድል ያገኘ ነው ሳጋ የተሰራ ስራ ነው የሚለው ነገር መጣልኝና ወጣቶች ያንን የመጠቀም እድላቸው አሁን ይመስለኛል ባሉበት በተለያየ ህብረት ላይና ያው አንተም እንዳልካቸው ትዳርም የመገኘት እድል ስላለው ተከከል ተንከራሩ። በጣም ነው ማመሰግነው ፓስተር አብራን ይሄንን የመሰለ ጊዜ ስለሰጠኝ። ያው በየማሉ ከበቅርብ ርቀት ከመገናኘት ባሻገር ረዘም ያለ ጊዜ ያው አብሮ ከማድግ ባሻገር ምል በሚዲያው በመኑ ነበር የምንገናኘው። ዛሬ ይሄንን መጽሐፍ ምክንያት አድርገን ጥሩ ጊዜ ሰጥተናልና ምትለን ነገር ካለ ድሉ ላንተ ልስጥ ከመጨረሻ ይበል። ሁለት ነገር በደስታ የመጀመሪያ ስለ ባይብል ኮሌጃችን ስለ ሃናንያ እንግዲህ እግዚአብሔር ረድቶን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የማስተማር ፍቃድ አግኝተን እውቅና አግኝተን ስራችንን ሰፋ አድርገናል። ሁለት አይነት መልክ ያለው አገልግሎት ነው የምንሰጠው። አንደኛ መደበኛ በተልኮ የምናስተምረው አለ፣ ሁለተኛ ደግሞ በኦንላይን የምንለው አለ። የትም ዓለም ላይ ማንኛውም ሰው የሚማርበት እንደው ለማጋነንና የሌለ ለማውራት ሳይሆን ስቲል ብዙ ሰዎችም የሚሉት እኛም ደግሞ መናቀው በኦንላይን በባይብል ኮሌጅ አስተምሮ ፊት ቀደም የሚያደርገንን ስርዓት ነው የዘረጋ ነው። አሜሪካን ሀገር ካሉ ወገኖች ጋር በመማከር በጣም ትልቅ ሲስተም 10 ወር ነው የሲስተም ክሬት ለማድረግ ጊዜ ፈጀው። ማንኛውም ሰው የትም ሆኖ በኦንላይን በኢንተርኔት አክሰስ ያደርጋል። ፈተናው እዛ ነው፣ አርሞ የሚሰጥ እዛ ነው። እስከ 10000 መጽሐፍት ያለው ዲጂታል ላይብረሪ ያለው ነው። አጠቃላይ ሲስተሙ በቁጥጥር ስር የሆነው በኦንላይን ሲስተም ነው። ኤኒ ታይም ማንንም ኮሙኒኬት ቢያደርግ ሲስተሙ ሬዲ ነው ሊቀበል። ስለዚህ ሁሌም ትምርት ሁሌም ምዝገባለ ነው ሃናንያ ስነመለኮት። አዎ። ስለዚህ ምናልባት ዌብሳይታችንን ቢጎበኙ hananya.org ቢሉ በዌብሳይታችን ቀጥታ ከትምርት ቤቱ ሬጅስትራር ጋር ያገናኛቸዋል። ወደ ክላስ ገብቶ ጊዜ የሌላቸው ለመማር ይሄ በጣም ጥሩ እድል ስለሆነ መጽሐፍ ቅዱስን እንድንማር እንድናጠና በዚያ አጋጣሚ እንደው መልእክቴን አስተላልፋለሁ። ሌላው እንግዲህ እንደ ሀገር ያለ መልእክት ነው ወይም ጊዜውን ለሰጠን ለእግዚአብሔር ሰዎች፣ ለወጣት አገልጋዮች፣ ለፊተኞች አገልጋዮች ምድራችን ቀላል ጊዜ ላይ አይደለም ያለችው በሁሉም አቅጣጫ ስፒሪቹዋሊም ስናየው ፖለቲካሊም ስናየው ኢኮኖሚካሊም ስናየው በጣም የተወጠረበት ታይም ላይ ያለ ነውና በዚህ ጊዜ ቤተክርስቲያን መፍትሄ ይዛ መውጣት አለባት ብያስባለሁ። ክርክሩን ጎራ ለይቶ ጉንጭ አልፋ ንግግሮችን እንከኖችን ህጻጾችን ፈልገን አንዱን አታክ ማድረግ ትተን በተቻለ መጠን ሚከተልን ትውልድ አለ። ሶሻል ሚዲያ ኢንፍሉዌንሱ ቀላል አይደለም። በሶሻል ሚዲያ ቤተክርስቲያን ምን ያህል ኢሜጇ እየጠፋ እንዳለ መቼም እኔ አሁን አገልጋይ ነኝ ለማለት ራሱ የሚያሳፍር ጊዜ እስከመሆኑ እየመጣ ነው። እና በተቻለ መጠን ሁላችንም ሰከን ብንል የክርስቶስን መንግስት ቢውልድ የሚያደርግ ሶሻል ሚዲያ አጠቃቀማችን መንግስቱን የሚገነባ
ሰዎችን የሚያንስ ጥሩ የሰሩትን ጎሽ ምንልበት እንደው ያጠፉትን ብቻ አደባባይ ላይ ምናመጣበት ሳይሆን መልካም ገጽ የለም ወይ? ኢትዮጵያ ውስጥ የተሰራ ስራ የለም ወይ? አስተማሪዎች የሉም ወይ? ጥሩ መልካም አገልግሎቶች የሉም ወይ? አሁን ሁሉ በዜሮ ነው የሚባዛው። ምን አገልግሎት ምን ቸርች አለ ምን ራይ አለ ምን መጋቢ አለ ነው እና ይሄ የሶሻል ሚዲያ ውጤት ነው። ስለዚህ ሶሻል ሚዲያ ላይ ያሉ ወንድሞች እህቶች እግዚአብሔር ማስተዋል እንዲሰጣቸው ጸልያለሁ። ማንንም ፉል የለም ማንንም ፍጹም የለም ክርስቶስ ኢየሱስ ነው በእኛ ውስጥ ፍጹም። ስለዚህ ፍጹም ወደ መሆን ያደግን ያለን ሰዎች ነን። የሚሰራ ሊስት ይችላል ሊያጠፋ ይችላል ይያቀናን የዋህን የሆነን ወንድሞች ይያቀናን እንድንሄድ በጌታ ፍቅር አደረላለሁ። ጸሎት ይመለሰው ደመሰውያው እንፋቀር እንዋደድ እግዚአብሔር በመድራችን የጀመረው ሪቫይቫል እንዲቀጥል ፈልጋለሁ። አብይ አንተም ቴንክ ዩ ስለሰጣኝ ጊዜ እግዚአብሔር ይባርክ። በጣም ልዩ ጊዜ ነበርን። ተመልካቾች እንደሚጠቀሙ እንደሚባርኩ በተስፋ አረጋለሁ። በቀጣይ በሌላ ሲዝን ደግሞ በቅ ብለን እናጋገራለን ጠበልን ረጫለን በደስታ ቴንክ ዩ ፓስተር ይ ስትከታተሉ ያቆያችሁት ኪያሾው ነው። በመግቢያ ላይ እንደነገርናችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ ተላልፋል። ከመጋቢ በቃሉ ጋር በነበረን ቆይታ እንደነገርናችሁ በተለይ ድነታችን የተሰኘውን መጽሐፍ እዚህ ስክሪኑ ላይ ባለው አድራሻ እንድታገኙና ድነትን አስመልክቶ የሚነሱ ሐሳቦችን ሁሉ እንደ እግዚአብሔር ቃል መፈተሽ እንድትችሉ አደራ ማለት ነው ፈልጋለን። መጋቢ እንደተናገረን በትምህርት ቤት ይሰጥ የነበረ ዋና በኮርስ ደረጃ ይሰጥ የነበረ ሐሳብ ስለሆነ ጠለቅ ያለ ሐሳብ ስለሆነ ብታገኙት ህይወታችሁን ይጠቅማችኋል። ከዛ ባሻገር ስለ ሃናንያ ስነመልኮት ትምህርት ቤት ተነግሮናል። ዌብሳይቱ አድራሻ ስክሪኑ ላይ አለ። እዛ ላይ በመመዝገብ ሁል ጊዜ ትምህርት ሁል ጊዜ መዝገባ ስላለ ይሄንን ሐሳብ ተቀብላችሁ ባላችሁበት የትኛው ቦታ ላይ ከሃናንያ ትምህርት ቤት ጋር አብራችሁ መማር እንድትችሉ ያው የዝግጅት ክፍላችን ሐሳብ ነው። በቀጣይ ከሌላ እንግዳ ጋር ነው አብሬ የምቀርበው። አገልግሎታችንን ማገዝና መደገፍ ስትፈልጉ ስክሪኑ ላይ ያለውን የኤክሌሲያ ሚዲያን አድራሻ መጠቀም ትችላላችሁ። ከኤክሌሲያ ሚዲያ ጋር አብራችሁ ለመቆም ምትፈልጉ ቀጣይ ሌላ እንግዳ ይዤላችሁ እስከቀርብ ድረስ መልካም ጊዜ።